ቢሊየነሩ የሙሳድ ምርጥ ሰላይ የፕሬዝዳንት ናስር ልጅ ሞና ባለቤት ግብጻዊው መልአኩ ወይም ዘንጀል ግብጽን ለዳግም ሀፍረት የዳረጋት የ17 ቀናቱ ጦርነት በጌታቸው ወልዩ ወዳጆቼ አሽራፍ ማርዋንን ታውቁታላችሁ? ባታውቁትም ምንም አይደል። ምክንያቱም እኔ አሁን እነግራችኋለሁ። አሽራፍ ማርዋን እንደ አውሮፓውያን አቆጣጠር ጃንዋሪ 15 ቀን 1918 በእስክንድሪያ ግብጽ ተወልደው ሴፕቴምበር 28 ቀን 1970 በካይሮ ሕይወታቸው ያለፈው ከ1956 እስከ 1970 የግብጽ ፕሬዝዳንት የነበሩት ገማል አብደል ናስር ሴት ልጅ ሞና ባለቤት ነበር። ሌላው አሽራፍ ማርዋን በጣም የሚታወቅበት ገማል አብደል ናስርን ለተኳቸው ማቹ ፕሬዝዳንት ሌተናል ኮሎኔል አንዋር ሳዳት ወሳኝ አማካሪ የነበረ መሆኑ ነው። ሆኖም አሽራፍ ማርዋን ለእስራኤል የስለላ አገልግሎት ሞሳድ ዋነኛና ሁነኛ ወሬ አቀባይ የነበረ ምርጥ የሞሳድ አባልነቱና በሌላ በኩል ለግብጽም ይሰለል ስለነበር የእስራኤልና ግብጽ የሁለት ወገን ሰላይ ተብሎ ይታወቃል። እናስ በሰላይነቱ ብዙ ሚሊዮን ዶላር ለማግኘት የቻለው ቢሊየነር አሽራፍ ማርዋን ምን አደረገ? ታሪኩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ1970ዎቹ አንዱ ቀን አሽራፍ ማርዋን ወደ ለንደን የእስራኤል ኤምባሲ ስልክ ደወለና እኔ ለእስራኤል የስለላ አገልግሎት ሞሳድ መረጃ ሰራተኛ ሆኜ መስራት እፈልጋለሁ በማለት ጥያቄ አቀረበ። የለንደን ሞሳድ ቅርንጫፍ በበኩሉ የአሽራፍ ማርዋንን ጥያቄ ይዞ ትልቅ ምርጥ የስለላ ሀብት ተገኛለና ለእስራኤል የስለላ አገልግሎት ኃላፊ ዘቪ ዛሚር ጥያቄውን አቀረበ። ዛሚር ከአሽራፍ ማርዋን ጋር በአካል ተገናኝቶ ለመወያየት ፈለገ። በብዙ ሚሊዮን ዶላር ውል ለሞሳድ ሊሰልል ከስምምነት ላይ ተደረሰ። አሽራፍ ማርዋን ግብፅን ከሀስከፈ እየሰለለ ለሞሳድ መቀለቡንም ጀመረ። አንጋፋው የሞሳድ ሰላይ ኡሪ ባሪ ጆሴፍ ይህን አስገራሚ የአሽራፍ ማርዋን እውነተኛ የስለላ ታሪክ ዘኤንጅል በማለት ከተበው። ዘኤንጅል በአማርኛ መልአኩ እንደማለት ነው። እኔ ደግሞ ዘኤንጅል የአሽራፍ ማርዋን የሚስጥር የስለላ መጠሪያ ኮድ እንደነበር ለእናንተ ነገርኳችሁ። እናም እናንተ የመልአኩ ቁልፍ የስለላ ምዕራፍ መጀመሩን ልብ በሉ። ቅድሚያ መልአኩ ወይም አሽራፍ ማርዋን ግብፅ ስዊዝ ቦይን ተሻግራ የአየር ኃይል ጥቃት በመፈጸም በእስራኤል ላይ ጦርነት ለመጀመር መዘጋጀቷን ጨምሮ የግብፅን የውጊያ ብቃት የተመለከተ የሰማይ ስባር የሚያክል መረጃ በ1970ዎቹ መጀመሪያ ለሞሳድ አቀበለ። ቀጠለናም ያማክራቸው የነበሩት ፕሬዝዳንት ሌተናል ኮሎኔል አንዋር ኤልሳዳት ጦራቸውን ተጠቅመው በእስራኤል ላይ ሊፈጽሙት ስላቀዱት ወረራ በተመለከተ ዝርዝር የጦርነት ሁኔታውን ከቀድሞዋ ሶቪየት ኅብረት ጋር ስለመወያየታቸውና ሶቪየት ኅብረት ለግብፅ እስካበረከተቻቸው የጦር መሳሪያዎች አይነት ዝርዝር ቃለ ጉባኤውን ጭምር ለሞሳድ አሳልፎ ሰጠ። ነገር ግን በእስራኤል ወታደራዊ መረጃ ዳይሬክቶሬት ውስጥ የነበሩ የእስራኤል ወታደራዊ መረጃ ዳይሬክቶሬት ባለሙያዎች ግብፅ በጽንሰ ሐሳብ ደረጃ በእስራኤል ላይ ጦርነት ለማካሄድ እቅድ ሊኖራት ይችላል፣ ሆኖም ወደ ጦርነት ትገባለች ብለው እንደማይገምቱ ገለጹ። አንዋር ኤልሳዳትም ቢሆን ኃላፊነቱን አይወስድም የሚል መኩራራት የወለደው እይታ ያሱ። በተለይም እስራኤል የአየር ኃይል የበላይነት ስላላት አዲሱ የግብፅ ፕሬዝዳንት አንዋር ኤልሳዳት እንደ አውሮፓውያን አቆጣጠር ከጁን 5 እስከ ጁን 10 1967 በአረቦችና እስራኤል መካከል እየተካሄደውና በተለምዶ የስድስቱ ቀን ጦርነት በሚባለው የአረቦች ሽንፈትና ቅሌት ጦርነት በገማል አብደል ናስር የተመራቸው ግብፅ የደረሰባትን ከባድ ሽንፈት ጠንቅቀው ስለሚያውቁ ሌላ ግብፅን የሚያወድምና የሚያዋርድ ጦርነት ውስጥ ሊገቡ አይችሉም የሚል ግምት ላይ ደረሱ። የእስራኤል ወታደራዊ መረጃ ዳይሬክቶሬት የተዋጣላቸው የስለላ ባለሙያዎች መልአኩ ወይም አሽራፍ ማርዋን ግን ለእስራኤሉ ሞሳድ መረጃውን ማቀበል ቀጠለና ፕሬዝዳንት አንዋር ኤልሳዳት እስራኤል ሁሉንም የዲፕሎማሲ ጎዳና ቀዳዳዎች መድፈኗን ቢያውቁም በአረቦችና እስራኤል በተካሄደው የስድስቱ ቀን ጦርነት ያፈረውንና የተዋረደውን የግብፅ ሰራዊትና ሕዝብ አንገት ቀና ለማድረግ በቀጣይ እስራኤልን በጦርነት ወረው ግብፅ የተቀማቸውን ስዊዝ ቦይና የሲናይ በረሃ መሬት ለማስመለስ እንደሚፈልጉ ማቀዳቸውን እንደ አውሮፓውያን አቆጣጠር በ1972 ላይ ለሞሳድ ደገመና አሳበቀ። ከዚያም በኦገስት 1973 በእኛ አቆጣጠር ነሐሴ 1965 ዓ.ም ፕሬዚዳንት አንዋር ኤልሳዳት ወደ ሳዑዲ አረቢያ አቀኑና ከንጉሥ ፋይሳል ጋር ተገናኝተው ተወያዩ። በውይይቱ ላይም ሦስት ሰዎች ተገኙ። አንደኛው የሳዑዲ አረቢያው የቀድሞ ንጉሥ ፋይሳል፣ ሁለተኛው የግብፁ ፕሬዝዳንት አንዋር ኤልሳዳት፣ ሦስተኛው ደግሞ የፕሬዝዳንት አንዋር ኤልሳዳት ወሳኝ አማካሪ የሞሳዱ ጆሮ ጠቢ ዘኤንጅል የተሰኘው አሽራፍ ማርዋን በኢትዮጵያኛ ሰላዩ መልአኩ ነበሩ።
በውይይታቸውም ፕሬዝዳንት ኤልሳዳትና ንጉስ ፋይሳል ግብጽ ከሶሪያ ጋር ሆና በእስራኤል ላይ የበቀል ጦርነት ለማድረግ በማቀራረብ ዙሪያ ተነጋገሩ። ንጉስ ፋይሳልም ሊገፋት የማይቻላቸው አገር አሜሪካ ለእስራኤል ነዳጅ እንዳታቀርብ በአሜሪካ ላይ የነዳጅ እቀባ ለመጣል ቃል ገቡ። ይህን የገዘፈ ተአማኒ መረጃ እንደተለመደው ዘኤንጅል ወይም አሽራፍ ማሯን ለሞሳድ በዝርዝር ነገረ። ሞሳድ ደግሞ አትላንቲክን ተሻግሮ መረጃውን ወደ ነጩ ቤተ መንግስት በማድረስ ያኔው የአሜሪካ ፕሬዝዳንት ሪቻርድ ኒክሰን አሳወቀ። ሆኖም የአሜሪካ የውጭ ጉዳይ ሚኒስትር ሄንሪ ኪሲንጀር የነዳጅ እቀባውን ቅዠት አድርገው በማየት የንጉሥ ፋይሰልን ማስፈራሪያ አጣጣሉት። ግብጽ ይባስ ብላ ወታደራዊ ልምምድ በሚል ሽፋን ከእስራኤል ጋር በምትዋሰንባቸው የሲናይ በረሃ ጠረፋማ አካባቢዎች የጦርነት ልምምድ አደረገች። በአረብ እስራኤል ጦርነት የተሳተፉት ሜጀር ጄኔራል አሬል ሻሮን የግብጽን የጦርነት ልምምድ አውቀው በእስራኤል ድንበር ላይ ላሉ የጦር አዛዦች ከመንገድ ያለፈ እርምጃ ሳይወስዱ ቀሩ። በተመሳሳይ የእስራኤል የመከላከያ ሚኒስትር ሞሼ ዳያን ግብጽ በስድስቱ ቀን የአረብ እስራኤል ጦርነት ስለደቀቀች በአጭር ጊዜ ዝግጅት ጦርነት አትጀምርም ብለው እስከ መገመት ደረሱ። ሌላው ይቅርና የቀድሞዋ ሶቪየት ኅብረት በርካታ የሲቪል አማካሪዎቿን ከግብጽና ሶሪያ ስታስወጣ የእስራኤል ወታደራዊ መረጃ ዳይሬክቶሬት ኃላፊ አሊ ዜራ ግብጽ እስራኤል ላይ ለመጫር ካሰበችው የጦርነት እሳት ጋር አይገናኝም ብሎ ገመተ። ግብጽ መስከረም 25 ቀን 1965 ዓ.ም ወይም እንደ አውሮፓውያን አቆጣጠር ኦክቶበር 6 1973 ጦርነቱ ከመጀመሩ 2 ሳምንታት ቀድሞ በእስክንድሪያ ፕሬዝደንት አንዋር ኤልሳዳትና የሶሪያው ፕሬዝደንት ሐፌዝ አልአሳድ የጦርነት ድጋፍ ለማግኘት ከዮርዳኖሱ ንጉሥ ሁሴን ጋር ተወያዩ። ንጉሥ ሁሴን አልተባበርም እምቢኝ አሉ። ይብሱኑ የሚገርመው የእስራኤል ጠቅላይ ሚኒስትር ጎልዳ ሜርን አግኝተው ግብጽና ሶሪያ በእስራኤል ላይ ጦርነት ሊከፍቱ እየዶለቱ ነው ብለው ነገሯቸው። በስድስቱ ቀን የአረብ እስራኤል ጦርነት አሸናፊው እስራኤል ጠቅላይ ሚኒስትር ጎልዳ ሜር በቀዳሚው ድል ልባቸው ደድሮ ብዙም ሳይጨነቁ ቀሩ። በእስራኤል የበላይነት ስሜት ልባቸውን እንዳጠሩ ሆኖም ዘኤንጅል ወይም አሽራፍ ማሯን የእስራኤል የስለላ አገልግሎት ሞሳድ ኃላፊ ዝቪ ዛሚርን ከለንደን ፈልጎ አገኘውና እስራኤል እርሟን ታውጣ ግብጽ ጦርነቱን መስከረም 25 ቀን 1965 ዓ.ም ወይም እንደ አውሮፓውያን አቆጣጠር ኦክቶበር 6 1973 በዮም ኪፑር በዓል ዕለት ትጀምራለች በማለት የስለላ መርዶ አረዳው። ፕሬዚደንት አንዋር ኤልሳዳት እና የሶሪያው ፕሬዚደንት ሐፌዝ አልአሳድ በስድስቱ ቀን ጦርነት እስራኤል ከግብጽ የሲናይ ውሃ ገብ መሬት ወይም ልሳነ ምድር መንጠቋ ከፍልስጤማውያን ምስራቅ ኢየሩሳሌምን መውሰዷና ወደ ጋዛ ሰርጥና ምዕራባዊ ዮርዳኖስ ወንዝ ዳርቻ መስፋፋቷ ከሶሪያ የጎላን ከፍታማ ስፍራዎች መቀማቷ እንቅልፍ ነስቷቸው የሐፍረት ማቅ አልብሷቸው ከራረመ። በተለይ ፕሬዝደንት አንዋር ኤልሳዳት በቀድሞዋ ሶቪየት ኅብረት እየታገዙ ጦራቸውን አሰልጥነው ለ36 ወራት ያለ ረፍት አደራጅቶና ከሶቪየት ኅብረት ተዋጊ አውሮፕላኖችና ዘመናዊ ጦር መሳሪያዎች ገዝቶና በስጦታ አግኝተው ለወጠኑት ጦርነት ተዘጋጁ። በአይሁዳውያን ቅዱስ ቀን በሚሰኘው የማስተሰሪያ ቀን ወይም ዮም ኪፑር ዕለት በእስራኤል ላይ ጦርነት ለመክፈትም የመጨረሻ የውጊያ ትእዛዝ ተሰጠ። ጊዜው መስከረም 25 ቀን 1965 ዓ.ም ወይም እንደ አውሮፓውያን አቆጣጠር ኦክቶበር 6 1973 ነበር። በዕለቱ የአረቦቹ ረመዳንና የእስራኤሎቹ የጾም ወቅት ዮም ኪፑር ተገጣጠሙ። እናም እስራኤላውያኑ አይሁዶች በምኵራብ ሳሉ ማለዳ ላይ ግብጽ በአየር ኃይልና በከባድ ዘመናዊ ታንኮችና ብረት ለበሶች ታግዛ 100,000 ሰራዊት አዝምታ በድንገተኛ ማጥቃት እስራኤልን ቀጠቀጠቻት። በወቅቱ የማጥቃት ጅማሬዋ የአየር የበላይነት ይዛ ስዊዝ ቦይን ተሻግራ የሲናይ ውሃ ገብ መሬት ወይም ልሳነ ምድርና በረሃማ ስፍራዎች ተቆጣጠረች። እስራኤል በመከላከል ላይ አተኮረች። ፈጥናም የጦርነቱን ሁኔታ ለአሜሪካ አሳወቀች። የጦር መመሪያና የሳተላይት መረጃ ድጋፍ ጠየቀች። የግብጽ ጥቃት ከከፋ ግን ሁሌ በምትታማበት የኒውክሌር አረር ተጠቅማ ግብጽን ድምጥማጧን ለማጥፋት ወሰነች። አሜሪካ ነገሩ ገብቷት ዘመናዊ ታንኮች፣ ብረት ለበሶችና ተዋጊ የጦር አውሮፕላኖች ለእስራኤል ሰደደች። የግብጽ ጦር የውጊያ አሰላለፍ፣ የማጥቂያ ግንባሮች፣ የታጠቃቸው መሳሪያዎች፣ የውጊያ እንቅስቃሴና እየሰነዘረ ያለውን ጥቃት የተመለከተ ከሳተላይት የተገኘ ወታደራዊ መረጃ ለእስራኤል ሰጠች። የእስራኤል ጦር ተጠናከረና በግብጽ የክፍተት ቀጠና ከኋላ ገብቶ በአየር ኃይል እየታገዘ የግብጽ የጦር አውሮፕላኖች፣ አየር መቃወሚያዎችና እግረኛ ሰራዊትን ደመሰሰ። የእስራኤል አየር ኃይል ከመከላከል ተነስቶ በመልሶ ማጥቃት የግብጽን ሰራዊት አደባየው። የግብጽ ጦር ሌላ የሐፍረት ካባ ለበሰ። ከአንድ ሳምንት በኋላ እስራኤል በግብጽ የተያዘባትን መሬት አስመለሰች።
ፕሬዝዳንት ሳዳት ሁኔታው አላምር ሲላቸው ጦራቸው ስዊዝ ቦይን ተሻግሮ ወደ ሲናይ በረሃ መገስገሱ ሽንፈቱን ስለሚያባብሰው ወደ ኋላ እንዲያፈገፈግ ትዕዛዝ ሰጡ። አጋጣሚውን የተጠቀመችው ግብጽ አየር ኃይሏንና ሌላ ጦሯን ወደ ሶሪያ ጎላን ከፍታ ስፍራዎች አዙራ ጥቃት ሰነዘረች። የሶቪየቶች ወዳጅ ሶሪያ ግብጽ ፈርታለች፣ ተንበቅቡቃለች፣ ጦርነቱን ልታቆም ተዘጋጅታለች ብላ ለሶቪየት ኅብረት አመለከተች። ሶቪየቶች ግብጽን እንዴት ታፈገፍጊያለሽ? ወደፊት ግፊ በማለታቸው ሳዳት ዳግም ጦራቸውን ወደ እስራኤል ድንበር አንቀሳቀሱ። የኋላ ኋላ ግን በእስራኤል ተደቆሱ። ይባስ ብላ እስራኤል የግብጽን ጦር እንደ ዱቄት እየፈጨች ስዊዝ ቦይን ጭምር በእጁ አደረገች። ከዚያም ገፍታ የግብጽን መዲና ካይሮን ልትይዝ ከአዲስ አበባ ናዝሬት የሚሆን 100 ኪሎ ሜትር ርቀት ላይ ደረሰች። ግብጽ ተንቀጠቀጠች። ፕሬዚዳንት ሳዳት ግን ጦርነቱን እኛ ስለጀመርነና በመጀመሪያው ዙር እስራኤልን ስላጠቃን አሸናፊ ነን ብለው ለፓርላማ አባላት ተናገሩ። በተቃራኒው የእስራኤል ጠቅላይ ሚኒስትር ጎልዳ ሜር እስራኤል ከመከላከል ተነስታ የግብጽን ጦር መክታ ለድል መብቃቷን አበሰሩ። ውርደቱ ሳይበዛ የግብጹ መሪ ሳዳት የተኩስ አቁም ጥያቄ አቀረቡ። አሜሪካና ሶቪየት ኅብረት ገቡበትና ከ17 ቀናት ጦርነት በኋላ የተኩስ ማቆም ስምምነት ተካሄደ። ጦርነቱን በወሰደው ጊዜ መጠን የ17 ቀኑ ጦርነት በተጀመረበት ቅዱስ ቀን የዮም ኪፑር ጦርነትና በጊዜ ቀመር ስሌት በመነሻው የኦክቶበር 6 ጦርነት ተሰኘ። በጦርነቱ ግብጽ በጫረችው እሳት ተለብልባ 5000 ወታደሮቹ አልቀው 8300 ቆሰሉባት። እስራኤል 2800 የሰራዊት አባላቷን በሞት ተነጥቃ 300 ወታደሮቿ ለጉዳት ተዳረጉባት። በጦርነቱም ግብጽ ተሸንፋ አሸንፌያለሁ ብላ በአገሪቱ በአባይ ላይ የተሰራውን ድልድይ ጭምር ኦክቶበር 6 ብላ እስከ መጥራት ደረሰች። ፕሬዝደንት አንዋር ኤልሳዳት 38 ጊዜያት ያክል የመግደል ሙከራ ተደርጎባቸው ሕይወታቸው ሳትቀጠፍ ቀርታ ግብጽ ከእስራኤል ጋር ጦርነት የገባችበትን የኦክቶበር 6 ዮም ኪፑር ጦርነት ለማስታወስ እንደ አውሮፓውያኑ ዘመን ኦክቶበር 6 ቀን 1981 በክብር እንግድነት በተገኙበት ወቅት በአክራሪዎች በተተኮሰባቸው ጥይት ሩምታ ወደ ሙታን ዓለም ተቀላቀሉ። ከጦርነቱ በኋላ የእስራኤል የስለላ አገልግሎት ኃላፊ ዝቪ ዛሚር፣ የእስራኤል ወታደራዊ መረጃ ዳይሬክቶሬት ባለሙያዎችና በርካታ ጄኔራል መኮንኖች መረጃን አሳንሰው በማየትና በአግባቡ ኃላፊነትን ባለመወጣት ከሥልጣናቸው ተሰናበቱ። የእስራኤል ጠቅላይ ሚኒስትር ጎልዳ ሜርና የመከላከያ ሚኒስትራቸው ሞሼ ዳያንም ተጠያቂነት በዝቶባቸው ሥልጣናቸውን አጡ። ዘኤንጀል ወይም መልአኩ የተሰኘው አሽራፍ ማርዋን ከሳዳት ሞት በኋላ ወደ 3 ቢሊዮን ዶላር ገንዘብ ይዞ ለንግድ ወደ ብሪታንያ ለንደን አመራ። ግብጾች የኋላ ኋላ የእስራኤል ምርጥ ሰላይነቱን አረጋገጡ። ሊገድሉትም ይፈልጉ ነበር። እንደ አውሮፓውያን አቆጣጠር በ2007 ከሚኖርበት አፓርትመንት 5ኛ ፎቅ በሰዎች ወደ ምድር ተወርውሮ በ63 ዓመቱ ሕይወቱ አለፈ ተባለ። ገዳዩም ግብጽ እንደሆነች ተጠረጠረ። ወዲያውም ዘ ስፓይ ሁ ፌል ቱ እርዝ፣ ወደ ምድር የተፈጠፈጠው ሰላይ የሚል መልእክት የያዙ የጥበብ ሥራዎች የስለላ ደጆችን ያንኳኩ ጀመር። ለዛሬ እዚህ ላይ ያበቃው። ኢትዮጵያ ለዘላለም ትኖር። እግዚአብሔር አገር ኢትዮጵያንና ሕዝቧን ይባርክ። አሜን። ጌታቸው ወልዩ። ጌታቸው ወልዩ።